ሰሞኑን ወደ ሎስ አንጀለስ ካሊፎርኒያ አሜሪካ በአየርላንድ ደብሊን በኩል በረራ ጀመረው የኢትዮጵያ አየር መንገድ ዛሬ ደግሞ ወደ ደቡብ አፍሪካ ኬፕ ታውን እንዲሁም ወደ ቦትስዋና ጋብሮኒ በረራ መጀመሩ ተሰማ። አየር መንገዱ ወደ ኬፕ ታውን በሳምንት ለ6 ጊዜ የሚበር ሲሆን ወደ ጋብሮኒ ደግሞ በሳምንት ለ3 ነው የሚበረው ተብሏል። በአለም አቀፍ ደረጃ ወደ 85 መዳረሻዎች ያሉትና በየቀኑ ከ200 ያላነሱ በረራዎችን የሚያደርገው አየር መንገዱ የቱሪስት ዳርሻ ወደ ሆኑት ወደ ደቡብ አፍሪካና ወደ ቦትስዋና የበረራ አገልግሎቱን ማስፋቱ ትልቅ ኢኮኖሚ ጠቀሜታ እንዳለው እየተነገረ ይገኛል።